እሺ በዚህ ቪዲዮ ደግሞ እንግዲህ በቻፕተር 2 ወይም ደግሞ ምዕራፍ 2 የመጨረሻው የሆነው ንዑስ ርዕስ ወይም ደግሞ ሰብ ቶፒክ ይሄም ደግሞ highest common factor የነገው ታች ክፍል ትልቁ የጋራ አካፋይ ብላችሁ የተማራችሁትን እንመለከታለን። highest common factor HCF ተብሎ ይጠራል ምህጻረ ቃል ነው። ወይም ደግሞ አንዳንድ ቦታ GCF ተብሎ ሲጠራ ልታዩ ትችላላችሁ። greatest common factor ማለት ነው GCF። highest common factor እና greatest common factor አንድ አይነት ናቸው። ስለዚህ interchangeably ሲጠቀሟቸው ልታዩ ትችላላችሁ። ታች ክፍል እንግዲህ ትልቁ የጋራ አካፋይ ተብላችሁ የተማራችሁት ምን እንደሆነ በተወሰነ መልኩ ሁለት ምሳሌዎችን እናንሳና እንድታስተውሉት እናደርጋለን። ከዛ በኋላ አሁን ከዚህ ርዕስ ጋር ግንኙነት ወዳለው ምሳሌዎች ደግሞ ወደ በቀጣዩ ቪዲዮ እንመለከታለን ማለት ነው። ስለዚህ እስቲ አንድ ምሳሌ ልስጣችሁ። ለምሳሌ 12 and 36 እንውሰድ። የ12 እና የ36ን highest common factor ወይም ደግሞ ትልቁ የጋራ አካፋያቸውን አግኙ ተብሎ ሲባል ምንድን ነው የምናደርገው? መጀመሪያ ምን እናደርጋለን? የሚያካፍሏቸው ቁጥሮቹን የሚያካፍሏቸውን ሙሉ ቁጥሮች ነው የምንዘረዝረው። ከዛ በኋላ ከነዛ ውስጥ ትልቅ የሆነውን አካፋይ ነው የምንወስደው። ስለዚህ ምን አደርጋለሁ? ለምሳሌ የ12 አካፋዮች እነማን ናቸው ብዬ መጀመሪያ ዘረዝራለሁኝ። የ12 አካፋዮች አንድ ማንኛውም ቁጥር ያው በአንድ ስለሚካፈል አንድ አለ፣ ሁለት ይኖረኛል፣ ሶስትም እንደዚሁ ያካፍለዋል፣ አራት ያካፍለዋል፣ ስድስት ያካፍለዋል፣ 12ም እንደዚሁ ያካፍለዋል። አሁን እነኚህ 12ን የሚያካፍሉት ቁጥሮች ናቸው። በተመሳሳይ 36ን የሚያካፍሉትንም ልክ እንደዚሁ እንዘረዝራለን። ስለዚህ 36ን የሚያካፍሉት ከአንድ ጀምራለሁኝ። አንድ ያካፍለዋል፣ ሁለት ያካፍለዋል፣ ሶስት፣ አራት፣ ስድስት፣ ዘጠኝ ያካፍለዋል፣ እንደዚሁ 12 ያካፍለዋል፣ 18 ያካፍለዋል፣ እንደገና ደግሞ ራሱ 36 ያካፍለዋል። አሁን እዚህ ጋር እንመለከታለን ዝርዝሮቹን የእያንዳንዱን ቁጥር የሚያካፍሉ ብለን የዘረዘርናቸው ቁጥሮችን እንመለከታለን። አሁን ከዚህ ውስጥ ኮመን የሆኑት ወይም ደግሞ በጋራ የሚያካፍሏቸው ቁጥሮች የትኞቹ ናቸው ብለን መጀመሪያ እነሱን እንዘርዝር። ከዛ ውስጥ አሁን ማን ይካፈላል? አንድ ለሁለቱም ይሰራል። ስለዚህ አንድን አመጣለሁ። ሁለት ሁለቱም ጋር አለ፣ ሁለትን ወስዳለሁ። ሶስት ሁለቱም ጋር አለ፣ ሶስትን ወስዳለሁ። አራት ሁለቱም ጋር አለ፣ አራትንም ወስዳለሁ። ስድስት ሁለቱም ጋር አለ፣ አዎ ስድስትን ወስዳለሁ። ከዛ 12 ሁለቱም ጋር አለ፣ 12ን ወስዳለሁ። ከዛ በኋላ የ12 አካፋዮች አብቅተዋል ኦሬዲ፣ እዚህ ጋር ግን ቀጥለዋል። ስለዚህ የጋራ ስለሆነ የምፈልገው እዚህ ጋር ያለው እዚህ ጋር ስለሌለ አሁን በጋራ የሚኖሩኝ አካፋዮች ለሁለቱም እነኚህ ናቸው። 1 2 3 4 6 12 ማለት ነው። ከነዚህ የጋራ አካፋዮች ውስጥ ትልቁ የቱ ነው? ነው ትልቁ የጋራ አካፋይ ብለን ስላልን ወይም the highest common factor ስላልን ከጋራ አካፋዮች ውስጥ ትልቁ የትኛው ነው ብለን ስንል ትልቁ የሚሆነው 12 ነው። ስለዚህ 12 ይሆናል ማለት ነው። ምንድነው እዚህ ጋር የ12 እና የ36 ትልቁ የጋራ አካፋይ ወይም ደግሞ highest common factor ከተዘረዘሩት የጋራ አካፋዮች ውስጥ ትልቁ የሆነው 12 ይሆናል ማለት ነው። በተመሳሳይ ሌላ አንድ ምሳሌ እንጨምር። ለምሳሌ ምንን በል? የ20 እና 20 and የ25ን ትልቁ የጋራ አካፋይ ወይም highest common factor እንፈልግን በል። ስለዚህ በተመሳሳይ ቅድም እንዳደረኩት መጀመሪያ የ20ን ፋክተሮች ወይም ደግሞ አካፋዮች ዘረዝራለሁ። እንደዚህ አድርጌ አንድ ያካፍለዋል፣ ሁለት፣ አራት፣ አምስት፣ አስር እና ራሱ 20 ያካፍለዋል። ከዛ ደግሞ የ25ን አካፋዮች ደግሞ እንደዚሁ ዘረዝራለሁ። እሱም አንድ ያካፍለዋል፣ ከዛ አምስት ያካፍለዋል፣ ከዛ ራሱ 25 ነው የሚያካፍለው። አሁን
ከነዚህ ሁሉ ውስጥ ቀደም እንዳደረኩት የጋራው የትኛው ነው ብዬ ዘረዝራለሁ። የጋራ ለምሳሌ አንድ የጋራቸው ነው አንድ ይኖራል። ከዛ በኋላ ሁለት እዚኛው ላይ አለ እዚኛው ላይ ግን የለም። አራት እዚኛው ላይ አለ እዚጋ ግን የለም። አምስት እዚህም እዚህም አለ። ስለዚህ እሱን አስቀባለሁ አምስት ላለው አምስት። ሌላ 10 እዚኛው ላይ አለ እዚኛው ላይ ግን የለም። 20 አለ እዚኛው ላይ የለም። ስለዚህ የጋራ አካፋዮቻቸው 1 እና 5 ብቻ ናቸው የሁለቱ። ስለዚህ ከነዚህ ውስጥ ትልቁ የትኛው ነው የምንለው? ስለዚህ ትልቁ ከ1 እና ከ5 ከሁለቱ 5 ስለሆነ ትልቁ የጋራ አካፋያቸው 5 ይሆናል ማለት ነው። በዚህ መሰረት እንግዲህ ሁለቱ ምሳሌዎች ሃይስ ኮመን ፋክተር ወይም ደግሞ ትልቁ የጋራ አካፋይ ማለት ምን ማለት እንደሆነ በተወሰነ መልኩ እንድታስተውሱ ወይም ሪቫይዝ እንድታረጉ የረዳዋችሁ ይመስለኛል። በቀጣይ ቪዲዮዎች ከዚህ ቶፒክ ጋራ ወይም ደግሞ ከፈርደር ኦን ቫሪየብልስ ጋራ በተያያዘ ሃይስ ኮመን ፋክተሮችን አያይዘን እንመለከታለን ማለት ነው።